ጤና ይስጥልን ተመልካቾች፣ ከማህበረ ቅዱሳን ቴሌቪዥን የመገናኛ ብዙሃን ዳሰሳ መርሃ ግብራችን ጀመረ። ከመርሃ ግብሩ ጋር ሙሊየም ስካናው መምህር ተመስገን ዘገየና መምህር ወንዶሰን ወቤ አብረናችሁ ቆይታ እናደርጋለን። ተመልካቾች አብራችሁን ቆዩ። በዛሬው መርሃ ግብራችን እንደተለመደው የተለያዩ ጉዳዮችን ይዘናል። በዚህ ሳምንት ደግሞ ለቤተክርስቲያናችን እጅግ በጣም ምንድነው ትልቅ ጉዳይ ቤተክርስቲያናችን አስተናግዳለች። 40ኛው አመት ጠቅላላ የሰበካ መንፈሳዊ ጉባኤ በዚህ ሳምንት ተስተናግዷል። የቅዱስ ሲኖዶስ ምልዓተ ጉባኤም ጀምሯልና እንግዲህ በአመት አንድ የጠበቀ ነው የምናገኘው ትልቅ ጉዳያችን ነው። እዚህ ላይ ሰፋ አድርገን የተወያየን ቆይታ እናደርጋለን። ሌሎች ጉዳዮችም አሉን። በድጋሚ አብራችሁን ቆይታ እንድታደርጉ ነው የምንጋብዛችሁ። መምህር ተመስገንና መምህር ወንዶሰን እንኳን ደህና መጣችሁ። እንኳን ደህና ቆየ። መምህር ተመስገን፣ ምናልባት ሰሞኑን እዛ ነበርክ፣ ከ8 እስከ 11 ጉባኤውን ስትካፈል ነበረ። ምናልባት ምን ይመስል እንደነበረ ብትነግረን እና ወደኋላ በሰፊው እንመለስበታለን ደስ ይለኛል። በዛ ብንጀምር። እግዚአብሔር ይስጥልኝ። ትክክል ነው። እንግዲህ ይሄ ዓለም አቀፍ አጠቃላይ የሰበካ መንፈሳዊ ጉባኤ ከጥቅምት 8 ጀምሮ ሲካሄድ ነበረ። እኔም ተሳታፊ ነበርኩ። አንተም እንዳነሳው እንግዲህ ለተለያዩ ዓመታት ተሳትፍ ያለው የዘንድሮ የተለየ የሚያደርጋቸው ጉዳዮች አሉ። በኋላ በዝርዝር የምንመለስበት ይሆናል። ጥሩ ጉባኤ ነው። ብዙ ነገሮችን አይተህበታል። እሺ፣ መምህር ወንዶሰን ከሁለት ሳምንት በኋላ ነው የተገናኘ ነው። ጊዜ ጥሩ ነበረ። ስለመጣ እጅግ አድርጌ አመሰግናለሁ። ሁለታችሁንም አመሰግናለሁ። እንግዲህ በአለፉት ሁለት ሳምንታት በተከታታይ በመገናኛ ብዙኃን ዳሰሳ መርሃ ግብራችን ስናነሳ እንደቆየ ነው የብፁዕ አቡነ መልከ ጼዴቅ ስርዓተ ቀብር ባሳለፍነው እሁድ ሊቃነ ጳጳሳት ቅዱስ ፓትርያርኩ እና ደግሞ ሌሎች የመንግስት አካላትም በተገኙበት ስርዓተ ቀብራቸው ተፈጽሟል። በተከታታይ አጠቃላይ ወደ ሀገር አስከሬናቸው እንደሚገባ ለተመልካች እያደረስን ነበረ። በዚህ ሳምንት የተከወነ አንድ ጉዳይ ነው። ከዚህ ሳምንት በፊት የህንድ ማላንካራ ኦርቶዶክስ ቤተክርስቲያን አዲስ ፓትርያርክ መሾሟን ወይም ደግሞ ለመሾም እጩ ማድረጓን አንድ አባት እያነሳን መረጃ ስናደርስ ነበረ። እንግዲህ ባሳለፍነው ሳምንት የተሾሙት የቤተክርስቲያኗ ፓትርያርክ ያንን አስመልክተው ብፁዕ ወቅዱስ አቡነ ማትያስ የእንኳን ደስ አላችሁ ደብዳቤ ለቅዱስ ሲኖዶስም ለቅዱስነታቸውም ጽፈው ነበረ። እንግዲህ በቅርቡ ስርዓተ ሲመታቸው ለተፈጸመላቸው ብፁዕ ወቅዱስ ባሲሊዮስ ማርቶማ ማቴዎስ ሶስተኛ ነው እንኳን ደስ አለዎ የሚል ደብዳቤ የጻፉት። በላያቸው አንድ እረኛ አቆማለሁ፣ እርሱም ያሰማራቸዋል። ሕዝቅኤል 34:23 ይህንን የመጽሐፍ ቅዱስ ኃይለ ቃል ተጠቅመው ነው ቅዱስ አባታችን ደብዳቤውን የጻፉት። የብዙ ጸጋ የመንፈሳዊና አካዳሚያዊ እውቀት ባለቤት መሆናቸውን አንስተው እንግዲህ ለእህታችን ለማላንካራ ታላቅ እድልና ተስፋ ነው ሲሉ ቅዱስነታቸው በደብዳቤያቸው ገልጸዋል። ለህንድ ማላንካራ ኦርቶዶክስ ቤተክርስቲያን እንግዲህ የጻፉት ደብዳቤ የማላንካራ የሶሪያ ክርስቲያን አሶሲሽን 67ኛ ጉባኤ አከናውኖ ነው እንግዲህ ቅዱስነታቸውን የመረጠው። የተሳካ ስለነበረና ቅዱስነታቸውንም መሾም ስለቻላችሁ ወይም ደግሞ ስለተቻለ እንደ መደሰታቸውን በደብዳቤያቸው ቅዱስ አባታችን መልእክታቸውን አስፍረው ደብዳቤ ልከዋል ማለት ነው። በሳምንት ያየነው ሌላ ጉዳይ ነው። ከዛ ውጭ እንግዲህ ባሳለፍነው ሰኞ ጥቅምት 8 ነው የ40ኛው የሰበካ አጠቃላይ መንፈሳዊ ጉባኤ የጀመረው። ይህንን አስመልክተው ቅዱስ አባታችን የመክፈቻ ንግግር አድርገው ነበረ። በአሁኑ ጊዜ የቤተክርስቲያን ፈተና በምን ደረጃ ላይ ይገኛል? በየአካባቢው የሚገኙ እንግዲህ ቤተክርስቲያንን ለመጠበቅ ያደረጉት ጥረት ምን ይመስላል? ወደፊትስ ቤተክርስቲያኗ ምዕመኑን ለመጠበቅ ምንድን ነው ማድረግ የሚጠበቅብን? ከኛ ምን ይጠበቃል? የሚሉ ነጥቦች ላይ ትኩረት አድርጎ ጉባኤተኛው እንዲወያይባቸው አባታዊ መልእክታቸውን በመግቢያ አንስተው ነበረ። እንግዲህ ቅዱስ አባታችን የምልዓተ ጉባኤውም ሲጀምር ጥቅምት 11 ቀን ምልዓተ ጉባኤውም ሲጀምር መግለጫ ሰጥተው ነበር፣ ወይም ደግሞ አባታዊ መልእክት አስተላልፈው ነበረ። እንግዲህ የቅዱስ ሲኖዶስ አደራ በመንፈስ ላይ ብቻ ያተኮረ ሳይሆን ምዕመናንም በነፍሳቸውም ሆነ በስጋቸው በምልዓት መጠበቅ የሚመለከተው ነው። ማለትም ተልኳችን የእግዚአብሔር ልጆች የሆኑትን ምዕመናንን በምድርም ሆነ በሰማይ በስጋም ሆነ በነፍስ ለጉዳት እንዳይጋለጡ መጠበቅ ነው በማለት መልእክታቸውን አስተላልፈው ነበረ። እንግዲህ ከመንፈሳዊ ጉባኤው ዓለም አቀፍ ጉባኤው በኋላ
ለብፁዓን አባቶች የተሰጡ የቤት ስራዎች አሉ። ማለትም ጉባኤተኛው የሚያነሳቸው የተስማማባቸው ነጥቦች አሉ። እዛ ላይ ተወያይቶ እንግዲህ ቅዱስ ሲኖዶስ ምልዓተ ጉባኤው ጠንከር ያለ ውሳኔ ያሳልፋል ተብሎ ይጠበቃል። ወደኋላ የምናነሳቸው ነገሮች ይኖራሉ። ከዚህ ጋር ተያይዞ በቅዱስ አባታችን መልእክት ነው ጉባኤው የተጀመረው። ይህንን አይተናል። ምናልባት የጉባኤው አከፋፈት ምን እንደሚመስል የተወሰነ ነገር ማንሳት ብንችልና ወደሚቀጥሉት ጉዳዮች ማለፍ ብንችል መልካም ነው። በጣም ጥሩ። የጉባኤውን ከማንሳታችን በፊት አንተ መግቢያ ላይ እንዳነሳው የብፁዕ አቡነ መልከ ጼዴቅን ጉዳይ በተመለከተ የተገጣጠመ ነበር። ከዚህ ከጥቅምቱ ምልዓተ ጉባኤ ጋር ዓለም አቀፍ ጉባኤ ጋር የተገናኘ በመሆኑ ብዙ ሊቃውንት፣ በጣም አንጋፋ ሊቃውንት ከአራቱም የኢትዮጵያ አቅጣጫ መጥተዋል ለብፁዕ አቡነ መልከ ጼዴቅ ሥርዓተ ቀብርና በጣም የሚገርም ነበረ። አጠቃላይ መርሃ ግብሩ ቀኔውም ትምህርቱም ሲሰጥ የነበረው ብዙ ለደከሙላት ቤተ ክርስቲያን እንግዲህ በጣም አንጋፋና ብዙ መጻሕፍትን የጻፉ በቤተ መንግስትም በቤተ ክህነትም በጣም አሉ የሚባሉ ቤተ ክርስቲያኒቱን ወክለው በብዙ ጉዳዮች ላይ ተጠሪ የነበሩ ናቸው ብፁዕ አቡነ መልከ ጼዴቅ። እንግዲህ በተፈጠረው ያው ወቅታዊ ጉዳይ ያኔ እሳቸውም ወደ ውጭ ሂደው በአጋጣሚ እንግዲህ ነገሮች ሁሉ ሰላም ነው በርቅ ወደዚህ አባቶች ከመጡ በኋላ ግን የእሳቸው መልሰው ብዙ ለደከሙ ብላት ቤተ ክርስቲያን በተለይ ደግሞ የቅድስት ሥላሴ ሊቀ ስልጣናት ሀብተ ማርያም ወርቅነህ ተብለው እዚያ ላይ ሲሰሩበት ወደ ነበረው ማረፉ አንድ ትልቅ ነገር ነው እና በጣም ታላላቅ አንጋፋ ሊቃውንት ነበር በዚህ በእሳቸው ሥርዓተ ቀብር ሰዓት የተገኙት። የቤተልሔሙ፣ የዙር አምባው፣ የቆሜው እንዲህ አይነት በጣም ምስክር የሆኑ በጣም አብነት የሆኑ ታላላቅ አባቶች ነበር የመጡት። በጣም ብዙ ሊቃነ ጳጳሳትም ተገኝተው ነበር እና ይሄ አንድ ትልቅ ጉዳይ ነበረ ሚዲያውን የያዘው ማህበራዊ ሚዲያውንም ሌላውንም ተቆጣጥሮት የነበረው ነው። እንግዲህ ብፁዕ አቡነ መልከ ጼዴቅን ስናስብ ዘመንን በጣም የዋጁ ሰው ናቸው። ለኢትዮጵያ ቤተክርስቲያን ብዙ አስበው ብዙ የሰሩ ሰው ናቸው። በነገራችን ላይ በአሜሪካ በስማቸው መንገድ ሁሉ የተሰየመላቸው አባት ናቸው እና ብዙ መጻሕፍትንም ጽፈዋል። በጣም ብዙ ሊታሰቡበት የሚችል ዘመን የማይሽራቸው ታሪካዊ ስራዎችን ሰርተው አሁን ደግሞ እንደገና ሪፕሪንት እየተደረጉ ሁሉ ያሉ መጻሕፍቶች ያሏቸው ናቸው። አንዱ እሱ ትልቅ ጉዳይ ነበር ነው። ቅኔም እንደ ውሃ ሲፈስ የነበረበት እለት ነበረ በሳቸው እንትን በእውነቱ እንደውም ሊቃውንቱ አልደረሰውም። በጣም ብዙ ትልልቅ አባቶች እኔ የመጀመሪያ ጊዜ ነው እንግዲህ ብፁዓን ሊቃነ ጳጳሳት በዚህ መንገድ ሲሸኙ ሳይ በእኔ ደረጃ በእውነትም ብፁዕ አቡነ መልከ ጼዴቅ ሰብሳቢ እንደነበሩ የሚያሳይ ነገር ነው። ወደ ቅዱስ ፓትርያርኩ መልእክት ስገባ እኔ ባጭሩ እጅግ በጣም በደንብ ልናየው የሚገባ ነው። ምክንያቱም ቤተክርስቲያኒቱ በአሁኑ ጊዜ በፈተና ተከባ ልጆቿም ደግሞ እርስ በርስ እየተጣሉ እንደሚገኙ ሁሉ በመልእክታቸው አስቀምጠውታል። እንግዲህ ይሄ ባሪያ እግዚአብሔር የተፈጠረ ልዩ የሆነ ፍጥረት እርስ በርሱ እየተፋጀ እንዳለ ይህንንም ስናደርግ የኖላዊነት ኃላፊነታችን በአግባቡ እየተወጣን ነው ማለት እንችላለን ወይ የሚል ጥያቄ ጠይቀው ህዝቡም ራሱ እንዲጠይቅ ካህናቱም ጳጳሳትም ራሳቸው እንዲጠይቁ ድርሻን ከመወጣት አንጻር ነው መልእክታቸው በዋናነት የሚያጠነጥነው። ድርሻችን ተወጥተናል ወይስ አልተወጣንም ነው። እንግዲህ እዚህ ከተነስቶ ሁሉም የየራሱን እንዲመለከት የሚያደርግ መልእክት ነበረ። ከዚህ በኋላ ያለው ያው በኋላ በዝርዝር የምንመለስበት። መልካም ወንድም ትጨምረው። እንግዲህ ይህን መምህር ተመስገን እንዳለው የሰበካ መንፈሳዊ ጉባኤ በዓለም አቀፍ ደረጃ የሚደረግ ጉባኤ ነው። እንትኑም ስብስቡም ከተለያየ አቅጣጫ ነው። ካህናት ብቻ አይደሉም፣ ሊቃውንቱ ብቻ አይደሉም፣ ጳጳሳቱ ብቻ አይደሉም፣ ምዕመናንም ሱታፊያቸው የሚታይበት ጉባኤ ነው። ከዛ በመለስ ደግሞ ቅዱስ ሲኖዶስ ቅድመ ቅዱስ ሲኖዶስ የሚደረግ ጉባኤ እንደመሆኑ መጠን አንዳንድ ምክንያቱም በትክክል አሁን ቤተክርስቲያኗ ሀገራችን ውስጥ የኢትዮጵያ ቤተክርስቲያን በሀገር ውስጥም በውጭም ያለች የኢትዮጵያ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለችበትን ሁኔታ ለመረዳትና የመጀመሪያ የመረጃ ምንጭ ሊሆን የሚችል ማህበረሰብ ነው የሚገኘው። ምክንያቱም በአገልግሎት ውስጥም ያለ ነው። ቤተክርስቲያንን በገጠሩም በከተማውም በውጭ ሀገርም በሀገር ውስጥም በዓለም ኮርነር በአራቱ ማዕዘናት እያገለገለ እየተሳተፈ ያለ ማህበረሰብም ጭምር ስለሆነ አገልጋይ ካህናትም ስለሆኑ ሊቃውንት ስለሆኑ ቤተክርስቲያን ያለችበትን ሁኔታ ቤተክርስቲያን ላይ ያንዣበበውን አደጋ ቤተክርስቲያን ላይ እየተጓዘችበት ያለውንም ፍኖት በትክክል መሬት ላይ ያለውን ነገር
የሚያሳይ መረጃ የሚቀርብበትም ስለሆነ ትልቅ ጉባኤ ነው። ከዚህ በመነሳትም ቅዱስ ሲኖዶስ ሊወያይባቸው የሚገቡ ወቅታዊ ጉዳዮችን በርግጥ በየሀገረ ስብከቱ ሊቀነ ጳጳሳቱ ያቁታል። ኬዙን ወይ የቤተ ክርስቲያንን ጉዳይ ይረዳሉ፣ ያቃሉ፣ ይከታተላሉ። የለት የለት ስራቸው ነው። ደግሞ በይበልጥ ደግሞ እያንዳንዱን አጥቢያና እያንዳንዱን ሀገረ ስብከት በዚህ ደረጃ በተደራጀ መልኩ መረጃ የሚቀርብበትም ስለሆነ ትልቅ ጉባኤ ነው። አቅጣጫም ያሳያል፣ ቤተ ክርስቲያን ምን ማድረግ እንዳለባት ወደፊት እየሆነ ያለውን ከተለያዩ ማዕዘናት ያሉ የቤተ ክርስቲያን ልጆች ተገናኝተው ሀሳብ የሚቀያየሩበት በህብረት ቆመው ስለ ቤተ ክርስቲያን የሚነጋገሩበት ስለሆነ ትልቅ ጉባኤ ነው። እንዲህ አይነት ጉባኤ ደግሞ 40ኛው ዓመት ነው፣ ታሪካዊ ጉባኤ ነው። በረከታቸው ይደርብንና ብፁዕ ቅዱስ አቡነ ቴዎፍሎስ የዛሬ እንግዲህ ከ40 ዓመት በፊት ነው ሁኔታውን አዩትና የአፄ ኃይለ ሥላሴን የንጉሳዊውን አገዛዝ አካሄድ ካዩ በኋላ እቺ ቤተ ክርስቲያን ከአፄ ኃይለ ሥላሴ በኋላ ወይም እቺ ቤተ ክርስቲያን ከንጉሳዊው አገዛዝ በኋላ ምን መምሰል ይኖርባታል፣ በየትኛው መንገድ ነው መሄድ ያለባት የሚል የቀየሱት ፍኖት ነው ይናገሩታል አባቶችን በተደጋጋሚ። ያለ ደሞዝ ብቻ ሳይሆን በብዙ መከራና ፈተና የተቀየሰ ዘመኑን የዋጀና የነገ የቤተ ክርስቲያንን የጉዞ አቅጣጫ ያሰመረ መንገድ ስለሆነ ነው 40ኛ ዓመቱ የሚከበረው። ስለዚህ ይሄ ትልቅ ጉባኤ ነው። የቀደሙ አባቶቻችን የከፈሉትን ዋጋ በከፈሉት ዋጋ ምክንያት ዛሬ ደሞዝ እየተከፈለ እነሱ ያለ ደሞዝ በፈተና አልፈው እኛ ደሞዝ እየተቀበልን እና እየተከፈለን በተሻለ ሁኔታ እየኖርን ነው። በዚህ ሁኔታ ምን ያክል የአገልግሎት ጥባት፣ ምን ያክል የአገልግሎት ይጠበቅብናል፣ ምን ያክል መንጋውን መጠበቅ መንከባከብ፣ የቤተ ክርስቲያን ጉዳይ ጉዳያችን፣ የቤተ ክርስቲያናት ጉዳይ እለት እለት የሚብስብን ጉዳይ ሊሆን ይገባል የሚለውን አመላካች ነገር ነው። ትልቅ ጉባኤ ነው፣ ታላቅ ጉባኤ ነው። ከዚህ ጋር የተያያዙ የተለያዩ ጉዳዮችን እናነሳለን፣ በሰፊው እንወያያለን። በጣም ሰፊ ጉዳያችን ነው ዛሬ። በዚህ መሀል ግን አንድ ጉዳይ እናንሳና የተወሰነ ቆይታ እናድርግ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በዚህ ሳምንት ያወጣው አንድ መግለጫ አለ። በኦሮሚያ ክልል ምስራቅ ወለጋ እና ሆሮ ጉድሩ እየተስፋፋ የመጣው ግጭት ወደ ብሔር ተኮር የእርስ በርስ ግጭት ሊያመራ ስለሚችል የንጹሐንን ዜጎች ደህንነት ለማስጠበቅ በቂ የጸጥታ ኃይል እንዲመደብ የሚጠይቅ መግለጫ ነው። ባሳለፍነው ሳምንት ሰኞ ጥቅምት 8 ሁለተኛ ወር 2014 ዓ.ም የወጣ መግለጫ ነው። እንግዲህ ጥቃቱ ባህሪውን እየቀየረ ባለፈው ሳምንት በኪራሙ ወረዳ ሆሮ ከተማ ግጭት የተነሳው የኦሮሚያ ልዩ ኃይል ለሌላ ስራ አካባቢውን ለቆ በመውጣቱ እንደሆነም ከአካባቢው ባለስልጣናት ያገኘውን መረጃ ምንጭ አድርጎ መግለጫውን አወጥቷል ማለት ነው። እንግዲህ እስካሁን ባለው ሁኔታ 43,139 የተፈናቀሉ ወገኖች መኖራቸውን ያነሳል። የተወሰነ ቆይታ ብናደርግ እዚህ ላይ ብዬ አስባለሁ። ባሳለፍነው ሳምንትም ይህን ነገር ስናነሳው ነበረ። ምናልባት ቤተክርስቲያን ካህናቱ ኦርቶዶክሳውያን በእንደዚህ አይነት ጊዜ በተለይ ደግሞ እንደዚህ አይነት አካላት መግለጫም ሲያወጡ ሌሎች ነገሮችንም ሲያነሱ በትኩረት አያዋትምና ወደ ብሔር ግጭት እያመራ ሊሄድ ስለሚችል የሚል ነገር ነው ያለው። እስካሁን በዛ አካባቢ የሚነሳው ግጭት ማንነትን መሰረት ያደረገ እንደሆነ ይታወቃል። ሃይማኖትን፣ ብሔርን መሰረት ያደረገ ግጭት ነው በየጊዜው እዛ አካባቢ የሚቀሰቀሰው። የሆኑ ሳለ እንግዲህ ወደ ማንነት ወደ ብሔር ግጭት ሊያመራ ስለሚችል ተብሎ እንደ ስጋት አሁን ላይ መቀመጥ አለበት ብዬ አላስብም። ግን በእንደዚህ መንገድ መግለጫ ተሰጥቷል። እንግዲህ ጸጥታ ኃይሉም እንደዚ አይነት ስጋት ያለባቸውን አካባቢዎች ለቆ ሌላ ቦታ ከሄደ አካባቢው ላይ ሽፍታዎች እንደልባቸው እንዲፈነጩ እድል መፍጠር ነው ብዬ አስባለሁ። ይህን መግለጫ አይተናል። ቤተክርስቲያን በዚህ መሀል በጣም ተጎጂ ነች። ካህናት እየተገደሉ ነው። አብያተ ክርስቲያናት እየተቃጠሉ ነው። ኦርቶዶክሳውያኑ ደግሞ ቤተክርስቲያንን መጠጊያ መሸሸጊያ ለማድረግ በቦታው ባሉበት እየተጨፈጨፉ ያሉበት ሁኔታ ነው የሚታየው። በዛ መንገድ ነው የሚገኙት። ይህን መረጃ እናያለን። የተወሰነ ሀሳብ በዚህ ላይ ተለዋውጠን እናልፋለን። ምሮ እንዶሰን አዎ፣ ያው በተደጋጋሚ እየተነሳ ያለ ጉዳይ ነው። በፔሪፌሪያል አካባቢዎች በተለይ ደግሞ ኦርቶዶክሳውያን ቁጥር አነስ ባሉባቸው ቦታዎች ኦርቶዶክሳውያን ሁልጊዜም የፖለቲከኞቹ ወይም ራሳቸውን ነፃ አውጪ አድርገው የሚያስቡ አካላት ታርጌት ሆነዋል። ባለፈውም ተነጋግረንበታል። ይሄ ዘመን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን እና ካህናት ወይም ቤተክርስቲያኗ በመከራ ሸለቆ እያለፈችበት ያለበት ዘመን ነው። በጣም አሰቃቂ፣ በጣም የሰማዕትነት ዘመን ነው።
አባታችን ብዙ ወቅዱስ አባታችንም አንስተውታል። በምን መልኩ ይህን ዘመን ማለፍ እንዳለብንም ትኩረት የተደረገበት ነው። በተደጋጋሚ ከሚነሱ ነገሮች ውስጥ አንዱ ግጭት የሚለው ቃል ነው። ተጠቂ አካል አጥቂ አካልና ተጠቂ አካል ነው ያለ እንጂ እርስ በርስ ወደ ግጭት የሄዱ የተለያዩ ማህበረሰቦች የሉም። የሆነ አካል ጫካ የገባ አካል አለ፣ የሚያጠቃው መርጦ የሚያጠቃቸው የማህበረሰብ ክፍሎች አሉ፣ ኦርቶዶክሳውያን ናቸው። ማንነትን ትኩረት ያደረገ ጥቃት እንደሆነ በተደጋጋሚ መንግስትም ያመነው በተደጋጋሚ የሰመኮም ሆነ ሌሎቹ ገለልተኛ አካላት መግለጫ የሰጡበት ጉዳይ ነው። ከዛ ቀጥሎ ደግሞ የሚያነሱት በዚህ ማህበረሰብና በዚህ ማህበረሰብ መካከል ግጭት ለማስነሳት የሚፈልጉ የሚለውን ቃል ነው። ሁሌ በዚህ እነዚህ እነማን ናቸው? ከዛ ከኛ ውስጥ ደግሞ ከኛ መካከል የዚህ አፍራሽ እንቅስቃሴ የዚህ ጥቃት የዚህ ደም አፋሳሽ ብዙዎችን የሚገል ብዙዎችን የሚያሳድድ ጥቃት ተባባሪዎች አሉ፣ በመንግስት መዋቅር ውስጥ ያሉ በተደጋጋሚ ያምናሉ። የሚገርመኝ ነገር እኔ የሚወሰድ ማስተካከያና እርምጃ ግን አናይም። በትናንት ጥቃት ከትናንት ወዲያ በተከሰተው ጥቃት ማስተካከያ ተወስዶ ቢሆን ዛሬም እዛ ዙሪት ውስጥ አንገኝም፣ ተመልሰን እዛው ላይ እየተገኘን ያለንበት ሁኔታ ነው። ስለዚህ መጀመሪያ ሰው እንደውም ማህበረሰብና የማህበረሰብ ግጭት አይደለም ነገሩ፣ ወደ ማህበረሰብና ወደ ማህበረሰብ ግጭት ለመውሰድ የሚፈልጉ ፖለቲከኞች እንዳሉ ነው የሚታየኝ። ህዝቡ እንደውም በመንግስት ላይ ያለውን መተማመን ነው የሚጎዳው የሚሸረሸረው። መጀመሪያ ጎረቤቱ ያለውማ አብሮት የሚኖረው በክፉም በደጉም የሚገናኝ በሀዘኑም በደስታው አብሮት የሚሰለፈው ማህበረሰብ በዚህ ደረጃ ክፉን ሊሆንበት እንደማይችል ያውቃል። ስለዚህ ይህን የሚያደርገው ማን ነው? የሆኑ አካላት ናቸው። ከእነኛ አካላት ህዝቡን የመጠበቅ የህዝቡን ደህንነት የመጠበቅ ኃላፊነት ያለበት ማን ነው? መንግስት ነው። ሲጀመር የገቨርንመንት የመንግስትን ጀነሲስ ጥንተ ነገር መነሻ ጥንስሱን ስለምንድን ነው መንግስት ያስፈለገ የሚለውን ነገር በታሪክም ስንመለከተው መንግስት ያስፈለገበት የመጀመሪያው መነሻ ምክንያት ከደህንነት ከህዝብ ደህንነት ጋር የተሳሰረ ነው። በቃ የዜጎችን ደህንነት ማስከበር የአንድ መንግስት የመጀመሪያው ደረጃ ኢምንት የሚባለው ወይም ወሳኝ የሚባለው ግን ቀዳሚ ተቀዳሚ ኃላፊነቱ ነው። ይህንን ማድረግ አልቻለም። በዛ አካባቢ በተለይ የደህንነት ከለላ ሊሰጧቸው ወይም ለማህበረሰቡ ሊጠብቁ የሚችሉ አካላት የመንግስት አካላት እግራቸው ሲነሳ ጥቃት እዛ አካባቢ እንደሚደርስ እየታወቀ የተለመደ አይነት ነገር ሆኗል። እነዚህን ድግግሞች ብንመለከታቸው ሲሪየስ ኦፍ ይሄ ተከታታይ ግጭቶችን ጥቃቶችን ብንመለከት ብዙዎቹ የሆነ የጸጥታ አካል ከቦታው ሲነሳ ይሄ ችግር ተከሰተ፣ እንዲህ አይነት ዘር ማጥፋት፣ እንደዚህ አይነት ጥቃት ደረሰ የሚል ነውና እኔ መንግስት ይህን ጉዳዩ ሲከሰት ወደ ሌላ ብሌም ሽፍት የማድረጉ ነገር ላይ ሳይሆን የሚጠበቅበትን ኃላፊነት እንዲወጣ ትኩረት ተሰጥቶ ሊሰራ ይገባል። መንግስትም ስራዬ ብሎ ሊይዘው የሚገባ ጉዳይ ነው የምለው። በተደጋጋሚ ጊዜ የምናያቸው ጥቃት ሆኖ ሳለ ግጭት በሚል ሽፋን ሁለት ሰዎች በማያግባባቸው ነገሮች እንደተጣሉ ተደርጎ የሚወሰደው ነገር ልክ አይደለም፣ ነው ጥቃት ነው። አጥቂ ተጠቂዎችን እያሳደደ ያለበት ሁኔታ ነው ያለው። ስለዚህ አጥቂዎችን ማስወገድ፣ መከላከል፣ ለዚህ ተጠቂ ደግሞ መከታ ሆኖ መገኘት መቻል አለበት የሚለውን ነገር አነሳ። በጣም አመሰግናለሁ። መምህር ተመስገን የምትጨምረው ካለ? አይ ብዙም ነገር የለም፣ ምክንያቱም በተከታታይ ሚዲያዎቻችን እየሰሩ ስለሆነ ያለው እንደው ይሄ የዳቦ ስም መስጠት ዝም ብሎ እንዲህ ነው የሚለው ነገር ብዙም ያዋጣም ስላልሆነ እየታወቀ ፀሐይ የሞቀው ግልጽ የሆነ ጉዳይ ስለሆነ እኛ ኦርቶዶክሳውያን ግን ምን እናድርግ ወደሚለው ነው እኔ የምመጣው። አንደኛ ይሄ ሰማዕትነት ነው ለእኔ። በሃይማኖታቸው የሚገደሉ አሉ፣ ምንም ጥርጥር የለውም። ስለዚህ ሙሉ መረጃዎችን መያዝ፣ መቼ እንደተፈጸመ፣ እንዴት እንደተገደሉ፣ ይሄ ምክንያቱም እየሞቱ ያሉ ካህናት ናቸው። እንደነ ዘካርያስ ደማቸው እየፈሰሰ ነው ያለው በቤተ መቅደሱ እና እኔ አደጋው በጣም እየሰፋ ነው። አሁን እንግዲህ ኢትዮጵያ ሰብአዊ መብት ኮሚሽን እንዳወጣው ወደ 43139 በላይ ተፈናቅለዋል ይላል። ከተለያዩ ወደ 6 ወረዳዎች እዚህ ይገልጻል። ግጭቶቹን በመሸሽ እስከ ምስራቅ ወለጋ ወደዚህ ሂደዋል ይላል። እና ምንድን ነው ይሄ ነገር ሲደረግ እንደው በእውነት ምን እየተፈጸመ እንደሆነ እንኳን በደንብ ማሳየት ማስረዳት፣ እርምጃስ መውሰድ ያልተቻለበት ምክንያቱ ምንድን ነው? እና ትንሽ ውስብስብ የሆነ ጊዜ ሊፈታው የሚችል ይድረስ ልዑል እግዚአብሔር ከማለት ውጭ በየጊዜው እያነሳ ነው ስለሆነ ማለት ነው። የሰው ደም እንደ ውሃ የሚፈስበት አኬልዳማ የደም መሬት ነው እኮ አጠቃላይ ወለጋ እየሆነ ያለው የምስራቅ ወለጋው አካባቢ ሆሮ ጉሩ እንዲህ የሚባሉት
የሰው ልጅ ብሎ እንደ ተራ ነገር ደሙ እየፈሰሰ ያለበት ስለሆነ ሊመጣ የሚችለው እንደው እግዚአብሔርም ይፈርዳል ሰው ያይናል እግዚአብሔር ይፈርዳል ብሎ ማስቦ መስራት ግን ተገቢ ነው። ብንሸፋፍ ነው የሆነ ሰዓት ወድ መሽጋገር በነገራችን የመንግስት የራሱ የጸጥታ አካላት ሁሉ እየተገደሉ ነበር አይደል? ነገር ለኔ ነው የሚለውን ማሰብ ተገቢ ስለሆነ እሱም በዚያ መልክ ማገዝ ቢቻል ጥሩ ነው። ከዚህ ያለፈ በተደጋጋሚ ስለሰራ ነው ምንም ልንል አንችልም። ያው ይሆን ያለው ነገር በግልጽ የሚታወቅ ስለሆነ ማለት ነው። የጸጥታ አካሉ የሚነሳ ከሆነ እኮ የዚያና አካባቢ ጸጥታው ሰላሙ ምን ይመስላል የሚለውን አጥንቶ እኮ ነው የሚያነሳው አይደል እንዴ? ዝም ብሎ እኮ ብድግ አይደረግም። መዚያ እነዚህ የችግር ፈጣሪ አካላት ወይም ኦነክሽን የሚባለው ማለት ነው ባጭር ቋንቋ ይሄ አካል እዚያ ችግር እየፈጠረ ከሆነ የሱ መኖር አለመኖር ተጠንቶ ለችግር ለአደጋ የማይፈጥር ሆኖ ሲገኝ ነው የጸጥታ አካሉ የሚነሳው እንጂ እዚያ አካባቢ ችግር የሚፈጥር አካል ይያለ ለናነሳው ከቻልነ በእርግጠኝነት እዚያ አካባቢ ያሉ ኦርቶዶክሳውያን እንዲገደሉ ታስቧል ማለት ነው። እሱና ካህናትም ሌሎችንም ደግሞ እየገደለ ያለ አካል ስለሆነ በስሬስሊ እርምጃ መውሰድ እና ይሄ መግለጫ የሚለው ነገር ሰልችቶናል። ለኦርቶዶክሳውያን በጣም ሰልችቶናል። የኢትዮጵያ ሰብአዊ መብት ኮሚሽን የሚበለው ምንም በለው መንግስት ምንም በለው የሚወጣ መግለጫ ለኛ ሰለቸን እኮ። ህዝቡን የሚታደግ አካል ቅድም መምር እንዳነሳው የመንግስት የመጀመሪያ ትልቁ ስራ የህብረተሰቡን ደህንነት ሰላምና ጸጥታ ማስከበር ነው። ቁጥር አንድ አጀንዳው እሱ ነው። እንግዲህ ይገባናል አገሪቱ ተወጥራ እንዳለች በዚያም ችግር ውስጥ እንዳለ ይገባናል። ግን ተከታታይ ችግር የሚፈጠርበት አካባቢ ላይ ግን አስተማሪ የሆነ እርምጃ መውሰድ ይገባል። በእውነቱ በጣም አስተማሪ የሆነ አሁን ግን ምንም ማንም ሆነም በማለት እኮ ነው በአደባባይ እኮ እየያዙ ፎቶ ይነሳሉ ሰዎችን እየገደሉ መዝናኛ እንደኳስ ያደርጓቸዋል። እኔ በዚህ ዘመን እኛ ራሱ ይሄን ማየታችን ምን ያህል አጥያታችን እንደበዛ ነው የሚያሳየኝ። ከዚህ በላይም ባንል ጥሩ ነው የሚል መልከታ መልካም። በአጠቃላይ ግን እኔ እዚህ መንፈሳዊ ጉባኤው ላይ ለመሳተፍ አካባቢው ላይ የመጡ አንዳንድ ተወካዮችን ለማውራት ሙከራ አድርጌ ነበረ። መረጃ ለመስጠት እንኳን ፈቃደኛ አይደሉም አሁን ላይ። ምክንያቱም እነሱ ደግሞ እዚህ ያለውን አካል የቤተክርስቲያኗንም መንግስትንም ይተቻሉ። ማለት ጠብ የሚል ነገር የለም፣ መረጃ ትሰበስባላችሁ፣ ለእኛ ግን ጠብ የሚል ነገር አላመጣችሁም፣ ስለዚህ ምንም አብሮ እዛው መጋደል ነው አይነት እንትኖች አሉና ስጋትም ጭምር አለባቸው። መረጃ የሰጡ ማግስት እርምጃ ይወሰድባቸዋል። እንደዚ አይነት ነገሮች ስላሉ ምንም አታመጡም አታደርጉልንም አይነት እንትኖች አሉ። በጣም አደገኛ እንትን ይመስለኛል። ምክንያቱም የሚመለከተው አካልም የቤተ ክርስቲያኗም ማህበረ ቅዱሳንም እንደ ማህበረ ቅዱሳን እንደ ጽህፈት ቤት መንግስትም በዛ ልክ ተጽዕኖ መፍጠር የሚመለከተው አካል ላይ ጫና መፍጠር ተችሎ እነዚህን ሰዎች መታደግ ካልተቻለ እጅግ በጣም የከፋ ይሆናል የሚል ነገር ለማንሳት ነው። እንግዲህ ባለፈው ሳምንትም ከዚህ ጋር የተያያዘ መረጃ ስናነሳ ነበረ። በሳምንትም የነበረ አንድ ጉዳይ ስለሆነ ይህንን እንደገና ለማንሳት ወደድን። ተመልካቾች በመከታተል ላይ የምትገኙት የመገናኛ ብዙሃን ዳሰሳ መርሃ ግብራችንን ነው። አሁንም ቆይታችሁን ከኛ ጋር አድርጉ። በሌሎች ጉዳዮች እንቀጥላለን። አመሰግናለሁ። እንግዲህ የዚህ ሳምንት በጣም ትልቁ ጉዳያችን የአርባኛው አጠቃላይ የሰበካ መንፈሳዊ ዓለም አቀፍ መደበኛ ጉባኤ ነው። ዘንድሮ እንግዲህ ብዙ የተለየ ነገር እንዳለው ጉባኤው እየተነገረ ነበረ። እንግዲህ ባለ 20 አቋም መግለጫም በማውጣት ጉባኤው ተጠናቋል። ምልዓተ ጉባኤውም የጀመረበት ሁኔታ ነው ያለው። ማን ነው የቅዱስ ሲኖዶስ ምልዓተ ጉባኤም አሁን የጀመረበት ሁኔታ ነው ያለው። ምናልባት ግን ጉባኤው ምን ይመስል ነበረ በአጠቃላይ ከዚህ ዓመት በፊት በተደጋጋሚ የነበሩትን ጉባኤዎች በተወሰነ መልኩ እኔን ጨምሮ እናየው ነበረ እና ይሄኛው ምን የተለየ ነው ስንል ምንድን ነው የተለየ የሚያደርገው ነገር፣ በጥቅሉ ግን ጉባኤው ላይ ምን ተስፋ ሰጭ ነገር ነበረው፣ ምናልባትም ምን ተስፋ አስቆራጭም ነገር ነበረው ብለን የምናነሳው ነገር ካለ እዚሁ አንስተነው እያየነው መሄድ እንችላለን። መምህር ተመስገን ወደ አንተ ልምጣ። አንተ ጉባኤው ላይ በተከታታይ ስለሰነበትክ ምንድን ነው የታዘብከው ነገር? እግዚአብሔር ይስጥልኝ ሙሌ። በተከታታይ እንዳልከው ይህን ጉባኤ ብዙ ጊዜ ሳተፈዋለሁ፣ እድል እየገጠመኝ ተገቢም ነው ይህን ጉባኤ መስማት ማዳመጥ፣ ምክንያቱም ዓለም አቀፍ የሆነ የቤተክርስቲያኒቱ ትልቅ ጉባኤ ስለሆነ የቤተክርስቲያን ደስታዋን ሀዘኗን የምንሰማበት ጉባኤ ስለሆነ በዚህ ጉባኤ ላይ ተገኝቼ ነበር። እንዳልከው ሁለት ነገሮችን ያስተናገደ ጉባኤ ነው እኔም እንዳየሁት። አንደኛው የምትሰማቸው ደስታዎች አሉ፣ ቤተክርስቲያኒቱ ወደፊት የሚጠበቅባት እየሰሩ ያሉትን ጥሩ ጥሩ ነገሮች የምሰማበት፣ ሌላው ደግሞ በጣም አሳዛኝ ነገር የምስታይበት ጉባኤ ነበር። ለምሳሌ
እንግዲህ አንድ ባንድ ወደ ማየት ለመጣ ነው እኔ እንደው ከነበሩት ጉባኤውን ስከታተል ስለነበረ ሚነበበው ይሄ አዋጅ ነጋሪ መጽሔት ነው። ይሄ ታትሟል፣ በቃ ታትሟል ተሰጥቷል። ብዙም ማያነብ በዚያ ጉባኤ ላይ ያለ በያላስም ይሄን በማንበብ ግዜን መግደሉ አላስፈልጊ ነው የሚል ምልከታ ያላቸው ሰዎች በጣም ይበዛሉ። በዚህ ታትሙ የወጣውን ማንበብ ብዙ ትርጉም አይኖረውም፣ ግዜ መግደል ነው የሚሆነው። አንደኛ ግዜው አጭር ነው። ቀደማውን ረጃጅም ቀናት ነበሩት፣ አሁን ግን በአራት ቀን ነው። አይተው ከሆነ እንደውም አራተኛው ቀን የሽልማትና የተለያዩ ጉዳዮች መስተንግዶ የሚደረግበት ቀን ነው። ስለዚህ 3 ቀን አካባቢ ነው ማለት ነው ጉባኤው በጥሩ ሁኔታ እየተካሄደ የነበረው። ስለዚህ መሰረታዊ የሆነ ችግር እየተፈጠሩ የነበሩ ችግሮችን ለይቶ አለመወያየቱ አንዳሳዛኝ ጉዳይ ነው። በጣም የውይይት ጊዜ አለመኖሩ፣ የውይይት ጊዜ የለም። በቃ ሪፖርት ሰማለ ለሻይ ረፍት ወጣለ ትገበ እንዲህ አይነት ነገሩ የኢትዮጵያ ክርስቲያን ችግር ለይተን በተለይ ዋና ዋና መሰረታዊ ችግር ቀደም እንዳነሳ ነው እየተፈናቀሉ ያሉ፣ እየተገደሉ ያሉ፣ እየተቃጠለ ያለ ቤተክርስቲያናት እሱን ችግር አንስተን መቼ እንጓያያለን? እኔ በዚህ አመት እሱን ተጠብቅ ነበር። እንዲህ አይነት ጥያቄ የሚያነሱ ሰዎች ነበሩ፣ ድሉን አላገኙም። አንደኛው ሳምንትም ይሄንን ነገር ስናነሳ ነበር ከማንበብ የዘለለ ነገር እንጠብቃለን ስንል ነበር። እሱ ምንም አልሆነም። እሱ ባለመሆኑ በጣም አሳዛኝ እንትን ነው። ችግሮችን ማየት አልተቻለም። በአጠቃላይ ጠንካራ ጎኑ የዚህ ጉባኤ ምንድን ነው? አንደኛ የአርባ ዓመት ጉዞ በመጽሐፍ መልክ መዘጋጀቱ አንድ በጣም ጥሩ አስተማሪ ነገር ነው። ጥሩ ነገር በመጽሐፍ መልክ ተዘጋጅቷል። እንግዲህ ቤተክርስቲያኒቱ ያሳለፈችውን ውጣ ውረድ ሊያሳይ የሚችል አባቶች ምን ያህል እንደደከሙ ሊያሳይ የሚችል መጽሐፍ ተዘጋጅቶ ተሰራጅቷል። በስብከት ወንጌል ስምሪቱን በኩል በተለይ ደግሞ የምስራቅ ሸዋ ሀገረ ስብከት ሽልማት ናዝሬት ደብረ ሳለም ቅዱስ ገብርኤል ቤተክርስቲያን የነበረው ጉባኤ ይታወቃል። ማንም የሚመሰክረው ነው። ሰይጣን ካልሆነ በስተቀር የናዝሬት ገብርኤልን ጉባኤ ምስክርነት የማይሰጥ አካል የለም። እሱም የካቴድራሉ አስተዳዳሪ፣ ስብከት ወንጌል ኃላፊ፣ የሀገረ ስብከቱ ሊቀ ጳጳስ፣ የሀገረ ስብከቱ ስብከት ወንጌል ኃላፊና ሌሎችም ባሉበት በአስተማሪነቱ በጥሩ ሁኔታ ታይቷል። እሱ የሚበረታታ ነገር ነበረ። እንግዲህ በዚህ በአዋጅ ነጋሪው መጽሔትም የ47 የሀገር ውስጥ አህጉረ ስብከት ሪፖርት ተካቷል። እኔ ስመለከተው በጉባኤው ስከታተለው በነበረበት ሰዓት በጣም ጥሩ ተስፋ ሰጭ ነገር ቅድም ካነሳሁት አንዱ ብፁዕ አቡነ ያሬድ የጠቅላይ ቤተ ክህነት ዋና ስራ አስኪያጅና የምስራቅ ጎጃም የአርሲ አህጉረ ስብከት ሊቀ ጳጳስ በሚቀጥለው ዓመት እንዲህ አይነት ጉዳዮች ላይኖሩ ይችላሉ፣ መጽሔቱን ማንበብ ላይኖር ይችላል የሚል ተስፋ ሰጥተዋል። አንድ ጥሩ ነገር እሱ ነው። መዝጊያው ላይ ያው ያስተላለፉት መልእክት በጣም ህዝቡ እያዘነ ስለነበር ጊዜ በዚህ መልኩ ላንቀጥል እንችላለን፣ ዘመኑን ዋጅተን መጓዝ ይጠበቅብናል የሚለው በጣም ጥሩ ሰውን ደስ ያሰኘ፣ ወደፊት ደግሞ አቅጣጫ እንደ አቅጣጫ ሆኖ የሚቀጥል ነገር ይመስለኛል። እሱ ጥሩ ነገር ነው። ሌላው በዚህ ጉባኤ ላይ የሰማነው አሳዛኝ ነገር ምንድን ነው? የካህናት መገደል በዚህ በመጽሔቱም ተካቷል። በተለይ ደግሞ በዳጋ ጤና አቡነ ተክለ ሃይማኖት የሚባሉ ቤተክርስቲያን በወርሃ ነሐሴ 3 ካህናት በአገልግሎት ላይ ከቤተ መቅደስ አውጥተው እንደገደሏቸው እንግዲህ እንደ ዘካርያስ ማለት ነው። ይሄ በዚህ በመጽሔቱ ላይም ተካቷል። ገጽ 56 ላይ ያለ ነው። በጉባኤም ሲቀርብ ነበር። ሌላው ምስራቅ ወለጋ በአራት ወረዳዎች የአገልጋይ ካህናት ከነቤተሰቦቻቸው መታረድ። እንግዲህ ካህን ነው እንደው አገሪቱ ታዲያ እንዲህ እየሆነ እንዴት ምሕረት እናገኝ እንችላለን? ይሄ በመጽሔትም የወጣ ነው። ገጽ 58 ላይ በዚህ ወጥቷል። ሌላው 7 አብያተ ክርስቲያናት በከባድ መሳሪያ ተመተው ጉዳት እንደደረሰባቸው የደቡብ ጎንደር ሀገረ ስብከት ሲያቀርብ የነበረው ሪፖርት አለ። በተለይ ደግሞ በዚህ በጋይንት በሚባለው አካባቢ እንዲህ አይነት ችግሮች ናቸው። ደቡብ ምስራቅ ዞን ሀገረ ስብከት፣ ደቡብ ትግራይ ማይጨው ሀገረ ስብከት አሁን ባለው ከፍተኛ ሀገራዊ ችግር ምክንያት በዚህ ጉባኤ መሳተፍ እንዳልቻሉ በጉባኤውም ሲነገር ነበር። በአዋጅ ነጋሪ ከ8 በላይ አህጉረ ስብከቶች መሳተፍ አልቻሉም። ትግራይ ያሉ 7 አህጉረ ስብከቶች አሉ። ዋግምራና ሰሜን ወሎ እነዚህ መገኘት አልቻሉም። በጣም አሳዛኝ ነገር ነው። ለየት የሚያደርገው እሱ አንድ የሰማነው ነው። ሌላው የክህነትን ጉዳይ በተመለከተ ወደ 8 አህጉረ ስብከት ወደ 5976 አካባቢ ቅስናና ድቁና ማዕረግ እንደተሰጠ እንደ አባቶች በልጆቻቸውን ለዚህ ደረጃ እንዳደረሱ የሚያሳይ ነገር አለ። በተለይ እንደ ዳውሮ፣ ሆሮ ጉድሩ፣ የባህር ዳር፣ የምስራቅ ወለጋ ሀገረ ስብከት፣ ሰሜን ሸዋ፣ ድሬዳዋ፣ ምዕራብ ወለጋ፣ ደቡብ ኦሞ ሲያቀርቡ የሰማ ነው።
ይሄ ጥሩ ነገር ነው። ተጠቂ ካህናትን በማፍራት በኩል ዲያቆናት ወደ ቅስና ለመምጣት እየተደረገ ያለው ጥረት በጥሩ ጎን የታየ ነው። በሰባት አይጉረ ስብከት ደግሞ ወደ 31 አብያተ ክርስቲያናት አዲስ ህንጻ ግንባታ እንዳለ ያሳያል። በነገራችን ላይ አዲስ ህንጻ ግንባታ መኖሩ ጥሩ ነገር ሆኖ ማን የሚያገለግላቸው የሚለው አብሮ በደንብ መታየት ይኖርበታል። እኔ የሚያሰጋኝ እሱ ነው። አብሮ ቤተክርስቲያን ከተሰራ በኋላ የሚቀድስ የሚያመሰግን የሚያስተምር መምህር አለ ወይ የሚለው ቤተክርስቲያን መገንባቱ ደስ ቢለንም ግን አገልጋዩ አብሮ መሰጋጀት ይኖርበታል የሚለው ነው። በ16 አይጉረ ስብከት የቀረበውን ሪፖርት ስናይ ወደ 222,632 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሆነዋል ተጠምቀው ከተለያየ ቤተ እምነት ተጠምቀው በ16 አይጉረ ስብከት የነበረውን ሪፖርት ስንሰማ ይሄን ያሳያል። ይሄ ትልቅ ለቤተክርስቲያን ደስታ ነው። ያንድ ሰው መዳንም ቀላል ነገር ስላልሆነ ስለዚህ በዚህ ጉባኤ ላይ ሌላው አሳዛኝ ነገር የሰማነው ምንድነው? የቤተክርስቲያን ቦታ መነጠቅ። እንግዲህ ቅዱስ ሲኖዶስ በስፋት ይመክርበታል እናስባለን። እንግዲህ ዛሬ ቅዱስ ሲኖዶስ ምልዓተ ጉባኤ ትናንት በጸሎት ጀምሯል። ዛሬ አርብ ዕለት እንግዲህ የመጀመሪያው ጉዳይ ነው፣ አጀንዳ የሚቀርጹበት አባቶቻችን የሚነጋገሩበት ስለሆነ ለ93 ዓመታት ቤተክርስቲያኒቱ ውስጥ ተጠቀምበት የነበረው በተለይ በዚህ በደጋቡር መካነ ሰማያት ቅዱስ ቤተክርስቲያን የመስቀልና የጥምቀት ማክበሪያ ቦታዎችን መንጠቅ የሚል ሪፖርት ሲቀርብ ነበረ። በዚህ በሱማሌ አህጉረ ስብከት ጅጅጋ ማለት ነው፣ በእሱ አህጉረ ስብከት ሲቀርብ የነበረ ነው። ይሄ በነገራችን ላይ የዚህ ብቻ አይደለም፣ በጋንጎፋ አህጉረ ስብከትም ሲቀርብ የነበረ መሰረታዊ ችግር ነው። የቤተክርስቲያን ቦታ መነጠቅም በተመለከተ የጋንጎፋ አህጉረ ስብከት የመለኮዛ የመስቀልና የደመራ ማክበሪያ ቦታ እስካሁን 4 ዓመት ሙሉ በችግር ውስጥ ያለ ነው። እንደውም አሁን የአባቶች የመክፈቻ መርሃ ግብር ላይ አቤቱታ ለማቅረብ ምዕመናን መጥተው ነበር። በአጋጣሚ ያው ቤተክርስቲያኑም ዝግ ሆኖ አባቶች ጋር ለመገናኘት እድል አላገኙም። እንግዲህ ብዙ ጊዜ በሚዲያ ዳሰሳም የሰራ ነው ስለሆነ የሀገረ ስብከቱ ሊቀ ጳጳስም ለደቡብ ርዕሰ መስተዳደሩ ለአቶ ርስቱ ይርዳው፣ ለቅዱስ ፓትርያርኩ ብፁዕ ወቅዱስ አቡነ ማትያስ፣ ለሚመለከታቸው ለጠቅላይ ሚኒስትሩ ሁሉ ሳይቀር ደብዳቤ እየተጻፈ ኦርቶዶክሳውያን ይታሰራሉ፣ ይፈታሉ እና ቤተ ክርስቲያኒቷ ያላትን የጥምቀትና የመስቀል ማክበሪያ ቦታዎችን ሁሉ እየተነጠቀች እንዳለች አንዱ የሰማነው ሪፖርት ነው። ይሄ አንዱ አሳዛኝ ምናልባትም ከባለፈው ዓመትም የቀጠለ ማለት ነው። ባለፈው ዓመትም ይሄ ኬዝ ነበረ፣ ዘንድሮም አለ። እንግዲህ ምናልባት ቀጣዩን ደግሞ እናያለን። አዎ፣ አሁን ባለው ሁኔታ በደንብ ማየት ካልተቻለ እንዲህ አይነት ነገሮች ለሀገር ሰላምም ጥሩ አይሆኑም። አሁን በዚህ በጋንጎፋ አህጉረ ስብከት የመለኮዛ ወረዳ ደብረ ሳይል ቅዱስ ሚካኤል ቤተክርስቲያን የጥምቀትና የመስቀል ማክበሪያ ቦታ በጉልበት ነው የተነጠቀው ማለት ይቻላል። በጉልበት ነው እና እንደውም አቤቱታ የሚያቀርቡ ሰዎችን ለማሸማቀቅ የማሰር ትልቅ ሽማግሌዎችን እየመረጡ የማሰር የማንገላታት ሁኔታ እነሱ ክርስትናው ስለገባቸው ጉዳዩን ጉዳይ ላይ ያደርጉት ይችላሉ። ምክንያቱም ይሄ ትልቅ በረከት ስለሆነ አንዱ ቅዱስ ሲኖዶስ በስፋትና በጥልቀት በዚህ በጥቅምት 12 የጀመረው ጉባኤ ያይዋል ብለን የምናስበው እሱ ነው እና ይህን ጉባኤ ስትመለከት በጣም ጥሩ ተስፋ ሰጭ ነገሩ የውጭ አህጉረ ስብከት የነበረው ሪፖርታቸውና እንቅስቃሴው ዘመነ ኮቪድ ቢሆንም ተስፋ ሰጭ ነበር። በተለይ በሚዲያው በኩል የነበራቸው እንቅስቃሴ፣ የተለያዩ የሚዲያ አማራጮችን በመጠቀም ህዝበ ክርስቲያኑን ለመያዝ ያደርጉት የነበረው ጥረት በጣም ከፍተኛ ነበረ። እሱ የሚበረታታ ነገር ነው። ሌላው በጣም አሳዛኝ ነገር በዚህ ጉባኤ ስንሰማው የነበረው ምንድን ነው? የመተከል ሀገረ ስብከት እሱ 3 ዓመታት ያስቆጠረ የሰላም እጦት በመኖሩ ከ13 በላይ ቤተክርስቲያን ተዘግተዋል ይላል። ተዘግተዋል፣ አገልግሎት መስጠት አይችሉም። ይሄ አንዱ በጣም ውስጣችን የጎዳው ነበር። ሌላው የአፋር ሀገረ ስብከት የእሱም እንደዚሁ 11 አብያተ ክርስቲያናት በተፈጠረው የጸጥታ ችግር ሀገረ ስብከቱ ምንም አይነት መረጃ ራሱ እንደሌለው ይገልጻል። በዚህ በአዋጅ ነጋሪውም ቀርቧል፣ ተነቧል ገጽ 63 ላይ። ይሄ አንድ መሰረታዊ ችግር ነው። ቄለም ወለጋ በጣም ከፍተኛ 98 አብያተ ክርስቲያናት ተዘግተዋል። 98 አብያተ ክርስቲያናት ምንም አገልግሎት መስጠት እንደማይችሉ። ደቡብ ምዕራብ ሸዋም እንደዚሁ ዳኖ ወረዳ ወደ 6 አብያተ ክርስቲያናት ተዘግተዋል። መዘጋታቸው ብቻ አይደለም፣ ንብረታቸውን ተዘርፈዋል፣ ካህናቱ ደግሞ ተሰደዋል እና ይሄ ለቤተክርስቲያን መርዶ ነበር። በጣም ብዙ የሀዘን ዜና የሰማንባቸው ቀናት ነበሩ። ያ ጉባኤ በእውነት ኢትዮጵያ ብዙ ጊዜ ክርስትናውን ተንከባክባ ክርስቲያኖችን ይዛ የኖረች ሀገር ናት። አሁን ግን የክርስትናው ደሴት እየፈረሰ ክርስቲያኖች እያዘኑ እያለቀሱ ያሉባት
ሀገር የሆነች እንደሆነ ነው እኔ ከዚህ ሪፖርት ስሰማ የነበረው። ምናልባት መምህር ተመስገን ተመልሼ ወደ አንተ ብመጣ ደስ ይለኛል። ጉባኤው ላይ ያነሳቸው ነገሮች በተለይ ደግሞ ይሄ በየአመቱ ሪፖርት ብቻ በማንበብ ጊዜ ማጥፋት እንደውም ጉባኤው ላይ መጨረሻ ላይ አስተውለህ ከሆነ ስርዓት ይደረግ፣ ይሄን ጉባኤ መናቅ ነው፣ ይሄን ህዝብ ቤተክርስቲያኗን መናቅ ነው፣ ውይይት ይደረግ፣ የምን ያቋም መግለጫ ነው ባልተወያየንበት ብሎ ከጉባኤው መሃል የተነሳ ሰው ሳይ ነበርና ምን ያክል እንዳሳዘነ የሚያሳይ ነገር ነው። ውይይት ቢደረግ በጣም ብዙ ቁስል ስላለ በጣም ጠንካራ የሆኑ ሀሳቦች ይነሳሉ። ከዛ ተነስቶ እንግዲህ ጥሩ የሆነ የውሳኔ ሀሳብ ሊኖር ይችል ነበረ የሚል ግምት አለን እና ከተለመደው የጉባኤው አካሄድ የተለየ አልነበረም፣ እውነት ለመናገር ማለት ነው። ከዛ ውጭ ግን የጉባኤው መግለጫ ላይ ከሶማሌ ጅጅጋ ጀምሮ የነበረውን ቤተክርስቲያን ላይ የፈጸመ የነበረውን ጥቃት በማንሳት አሁን ድረስ እየተባባሰ መቀጠሉን አንስቶ ቅዱስ ሲኖዶስ የመጨረሻ ዘላቂ የሆነ መፍትሄ እንዲያመጣ ከመንግስት ጋር መወያየት አሁን በምልዓተ ጉባኤው መወሰን እንዳለበት የሚያሳስብ ትልቅ ነገር ነው። በእርግጥ በዝርዝር ቤተክርስቲያኗ ላይ የደረሰውን ነገር እዛ ላይ አንስተዋል። ይህንን ስናይ ነበረ እና ውይይቱ አሁንም ከተለመደው አካሄድ የወጣ አይደለም። በተለይ ውጭ የመጡ የአህጉረ ስብከት ተወካዮች እያነጋገርን ነበረ። የማህበረ ቅዱሳን ቴሌቪዥን ቃለመጠይቅ ያደረገላቸውም አሉ እና በጣም አዝነናል። እኛ የመጣ ነው ባህር አቋርጠን የመጣ ነው በቤተክርስቲያናችን ወቅታዊ ጉዳይ ለመወያየት በሀገራችን ወቅታዊ ጉዳይ ለመወያየት እንጂ ይህንን ሪፖርት ሲነበብልን ስንሰማ ለመሰንበት አይደለም እና ጊዜያችን ባክኗል የሚሉ አስተያየቶች አሉ። ተገቢ ነው ብዬ አስባለሁ። መምህር ወንድወሰን እዚህ ላይ እንድጨምር ፈልጌ ነው። ይህ ሁልጊዜ የኔም ጥያቄ ነው። እኔም በዘንድሮ ጉባኤ አልተሳተፍኩም እንጂ አልፎ አልፎ የመሳተፍ እድል አግኝቼ አውቃለሁ እና ሁልጊዜም በተደጋጋሚ የሚነሳ ጥያቄ የማይታረም ጉዳይ ነው። መምህርም አንተም ያነሳችሁት እንደው ምን አለ በእርግጥ አሁን የሀገር የጠቅላይ ቤተ ክህነቱ ስራ አስኪያጅ ብፁዕ አባታችን አቡነ ያሬድ በሚቀጥለው ይሄ አይካሄድም ማለታቸው አንድ ሆኖ ግን ትኩረት ሰጠውበት ይህን ጉዳይ የእውነትም የማንመለስበት አዙሪት እንዲያደርጉ ትፈልጋለሁ። እንትን ያለ የተውጣጣ እጥር ምጥን ያለ ከየሀገሩ ስብከቱ እጥር ምጥን ያለ ሪፖርት አዘጋጅቶ ከሁሉም ጭማቂውን አውጥቶ በተለይ ቅድሚያ ልንወያይባቸውና የቤተ ክርስቲያን ተቀዳሚ ትኩረት ሊሆኑ የሚገቡ ጉዳዮችን አዘጋጅቶ የሚያቀርብ ህዋስ ኮሚቴ ነገር መቋቋም ቢችልና እንዲህ አይነት ነገሮችን ማረም ቢቻል ጥሩ ነበር። አለበለዛ እንደተባለው ትሰበሰባለህ፣ የተጻፈውን ነገር በድምፅ ትሰማለህ። አብዛኛው ሰው የግሉን ስራ ይሰራል። ምክንያቱም እዛ የተሰበሰበው ሰው ማንበብ የሚችል ነው አይደለም፣ ከማንበብ መጽሐፍ የሚችል ነው። ብዙ መጽሐፍ ያሳተመ ሰው ነው። የቤተ ክርስቲያኖች ችግር መፍትሄ ሊሰጥ የሚችል በሀሳቡ ተፈላጊ የሆነ የቤተ ክርስቲያኗ ልጅ አባቶች ነው ያሉት። ስለዚህ የተጠናከረ ትኩረት ሊገባው የሚገባ አንገብጋቢ ጉዳዮች ወደ በረጅም ጊዜ ደግሞ ሊፈቱ የሚገቡ ጉዳዮችን ለይቶ በማስቀመጥ ለውይይት የሚያቀርብና የመፍትሄ ሀሳብ በደንብ እንትን ተደርጎ የመፍትሄ ሀሳብ ከዛ ደግሞ ኃላፊነት የሚወስድ አካል ማን ነው? መወያየት ብቻ ደግሞ እንትን አይደለም። ይሄ አንዱ ትልቁ ነገር ይሄ ነው። ሌላው የተሸላሚዎች ብዛት ሁልጊዜ በየአመቱ ነው፣ ሁሉም ተሸላሚ ነው። እኔ ይህን ያክል ሰው የሚሸለም ከሆነ አልኩኛ እንዲ አምና በ39ኛው እንትን ላይ ተሳትፌ ይህን ያክል ሰው የሚሸለም ከሆነ ቤተ ክርስቲያን በእርግጥም እየሰራች ነው ማለት ነው። እንግዲህ ተሸላሚ ከበዛ ስራ በዝቷል ማለት ነው፣ ብዙ ተሰርቷል ማለት ነው። አሁን መምህር እንትኖቹን ዳታዎቹን በደንብ እየነገረን ነበር። እኔ በሚያስገርም ሁኔታ በደንብ አይቶታል። በሺዎች የሚቆጠሩ አዳዲስ ጥሙቃን ማግኘት፣ አዳዲስ ክርስቲያኖች ወደ ቤተ ክርስቲያን ህብረት ማምጣት ትልቅ ነገር ነው ለቤተ ክርስቲያን። ይሄ በጣም ይበል የሚያሰኝ የሚያስደስት ነገር የመሆኑን ያክል ግን መስራት በሚገ እነኚህ ተሸላሚዎች ወይም እንደዚህ ይሄ ሁሉ ሽልማት የሚገባው ሰው በሚገባው መጠን ሩጫውን ሩጦ ቢሆን 200,000 ነው ወይ ቤተክርስቲያን ካላት አቅም አንጻር፣ ካላት ሊቃውንት አንጻር፣ ቤተክርስቲያን ካላት ታሪካዊ መሰረት አንጻር፣ ከያዘችው የማይነቃነቅና የማይሻር እውነት አንጻር የት መድረስ ነበረብን? ይህን ነገር ለምንድን ነው ማየት የማይቻለው? አንድ ሌላው ደግሞ የሚያስገርመኝ ነገር መግለጫው ላይ በተደጋጋሚ የምሰማው ቃል እርግጥ እንዴት ሊታረም እንደሚችል ሩኝና ቃል መግባት እንደዚህ እንደዚህ ለማድረግ ቃል እንገባለን፣ የቤተ ክርስቲያንን ሀብት በአግባቡ ለመጠቀም ቃል እንገባለን፣ የቤተ ክርስቲያንን ተልእኮ እንዴ እዚህ ጋር ያሉት እዛ ጉባኤ ላይ የሚሳተፉት እኮ ኦልሬዲ ቃል የገቡ ነፍሳቸውን ለዚህ ተልእኮ የሰጡ ሰዎች ናቸው ብዬ ነው የማምን። ካህናቱ ሊቃውንቱ ተዋቸው ጳጳሳቱን፣
ምእመናን እንኳን የዚህ የቤተ ክርስቲያን ጉዳይ የበለጠ የሚመለከታቸው የቤተ ክርስቲያን አገልግሎት ከፍ ያለ ሱሳፌ ያላቸው ምእመናን ናቸው ተወክሎ የሚመጡት በየነማም ነው። እኛ ድግነቱ ስንቀበል ቃል አለን ለዚህ ጉዳይ ካህናቱም ከዛ በላይ ቃል አላቸው። ስለዚህ ተደጋጋሚ ቃልን በመግባት የሚለወጥ ነገር ነው ወይ? ቃል መግባት እንዲህ አይነት ነገሮችን አስተካክሉ ነገ የተሻለ አገልግሎት ነው ያም ከዛ ይልቅ ማን ነው ይሄንን ስራ ሊሰራ የሚገባው? ተጨባጭ ተቆጥሮ ስራ በመስጠት እንዲህ አይነት ጉዳዮችን ለዚህም ያን ሪፖርቱን በአጠራጠር አርጎጭ ማቂውን ማቅረብ አንድ እንትን ይሆን ነበር እንጂ በየቦታው መከራ ነው የምንሰማው፣ ፈተና ነው የምንሰማው። የጉምጉፋውም ኬዝ የሆሳናውም ኬዝ በየጊዜው በየሰዓቱ በቤተ ክርስቲያን ላይ የመጣ ፈተና ነው። በየቦታው በየአቅጣጫው የምንሰማውን ከተማ ውስጥም እየሰማነው ነው። እዚህ የቅዱስ ያሬድ የዜማ ትምህርት ቤት ኮሌጅ እዚሁ አዲስ አበባ ላይ እኮ አልተሰጠም። ተሰጥቷል ተብሎ ግን ርክክቡ አልተከናወነም። ርክክቡ ሊደረግ ሲል የተፈጸመውን ነገር እናውቃለን። ይሄ የሚያመላክተው ነገር ምንድን ነው? ሩቅ ያለችው የቤተ ክርስቲያኗ አጥቢያ አይደለችም። እዚህም ይሄ ኢፍትሐዊነት አለ። በጎምጎፋና በነሆሳና አካባቢ የቤተ ክርስቲያን ይዞታ መሆኑን 40ና 50 ዓመት የቤተ ክርስቲያን ይዞታ መሆኑን የሚታወቅ ነገር ነው እንደዚህ የሚከሰተው። እና ከዛም በላይ ምእመናን ተጋድሎ ውስጥ ናቸው። መምህር እንዳሉት እርግጥ በጣም እንዲያውም ፍትህን የግለሰቦችና የሆኑ ተቋማት የግለሰብ ዱላ እስከ ማድረግ ደረጃ ተደርሷል። ፍትህን በፍትህ ስም በሚፈልጉት መልኩ እየጠመዘዙ ምእመናንን ወደ እስር ቤት መወርወር ፍርድ እስከ መፈረድ እየደረሰ ነው። ማሰር መፍታቱ ብቻ ሳይሆን ወደዛ ደረጃም ሁሉ ሄዷል። ይሄ ሁሉ የሚያመላክተው ነገር እኛ በህብረትና በሚገባው ነገር ተሰብስበን ቃል ከመግባት ተሰብስበን በነገሩ ሪፖርት ድግግሞ የሪፖርት ድግግሞች ከመስማት አንዳንዴ ደግሞ በእርግጥ የተጋነነ ሪፖርት ከመስማት በዘለለ መንገድ መሬት የነካ ነገር የእውነት ለቤተ ክርስቲያን የሚጠቅም ነገር መቼ ነው የምናደርገው የሚለውን ጥያቄ መነሳት አለበት። እና ጉባኤው በጣም ትልቅ ጉባኤ ነው። የቤተ ክርስቲያን ነገን የሚተልም ጉባኤ ነው። ግን ዛሬ የምንሄድበት መንገድ ካልተስተካከለ ነገዋንም በምን መልኩ ልናስተካክል እንደምንችል እኔ ጥያቄ አለ። ከጉባኤው ዓላማ አንጻር በጣም ብዙ የሚጎሉ ነገሮች አሉ። ከተመሰረተበት የጉባኤው ዓላማ አንጻር ይህንን እንዲሁ በቀላሉ ማለፍ የሚቻል አይመስለኝም እና ይህንን አይተናል። ከዛ ውጪ የዘንድሮ የመንፈሳዊ ጉባኤ ለየት የሚያደርገው ግለሰቦችም በልዩነት የተሸለሙበት የተበረታቱበት ነበረ። እሱ ነገር በጣም ደስ የሚል ነገር ነው። ለምሳሌ ከጀርመን የመጡት አንድ ካህን ዶክተር በኮሮና የሞተ ኢትዮጵያዊን ብቻቸውን ጸሎተ ፍትሐት በማድረግ የቀበሩ አባት እኔ ሲበረታቱ በጣም ደስ ያለኝ ነገር ነው። እንደዚህ አይነት ነገር ከዛ ውጭ ግን ለጉባኤው ትልቅ አስተዋጽኦ የነበራቸው ግለሰቦች በግለሰብ ደረጃ በሕይወት የሌሉትም ጭምር መታሰቢያ ሲደረግላቸው ነበረ እና ይሄ ነገር በጣም ደስ የሚል ነገር ነው። ለምንድን ነው ሽልማቱ? አንድ ትልቅ ስፒከር ስቴጅ ላይ ቅዱስነታቸው ባርከው እንዲሰጡ የሚደረገው ያለበት ስቶር ላይ አንስቶ እንዲወስድ ለምንድን ነው መመሪያ ማይሰጠው የሚል ጥያቄ አለኝ እኔ። እና ይህ ሁሉ ጊዜን የሚያባክን ተገቢ ያልሆነ ነው ብዬ አስባለሁ። ከዛ ውጭ ግን በሽልማት ሂደቱ አንዳንድ ጊዜ አንደኛ እንትና ተብሎ የሰራውን ነገር ትገመግማለህ። የሚታወቅ ነገር ስለሆነ ማለት ነው እንትና ይገባዋል የምትለው አለ። ጭራሽ ደግሞ የሌሉበት እንደውም ቤተክርስቲያኗን እያስበሉ ያሉ አካላት ሲሸለሙ ደግሞ ስታይ አብዛኛው ሰው እንደውም ያጉረመርማል። እንትኑን ድጋፉን ተቃውሞውን ሲያሰማ ነበረ። በየአመቱም እንደዚህ አይነት ነገሮች አሉና ይሄ ሁሉ እየታወቀ በጣም ጉባኤውን ውጤታማ አድርጎ በመጠቀም ረገድ በጣም ድክመት እንዳለ እዚህ ላይ ማየት ይቻላል። ይህንን ታዝቢያለሁ እኔ በግሌ ለማለት ነው። መምህር ተመስገን ጨምር፣ ሰዓትም እየጨረስን ስለሆነ በጣም ጥሩ። እንግዲህ ያው ሽልማቱ ኮሚቴ ተዋቅሮ እንደሚሰራ ኤክስፔክት አድርጋለሁ። እንደዚያ ነው ቅናየም፣ ግን በጣም ጥንቃቄ ይፈልጋል። አሁን ብዙ ጊዜ ኤንም ቢንም እንዳይከፈው የሚባል አይነት ነገር አለ አይደል? አንዱን አባት እንደዚህ ብዬ ሌላንም ደግሞ እንዲህ ብል የሚል ስጋት ያለው ይመስላል። ዝም ብለህ ቁጭ ብለህ ስለታዛቢ ስታየው ግን ደግሞ ጥሩ ነው። አንተ ቅድም እንዳልከው ተገቢ ነው ብለህ የምታይላቸው ደግሞ አሉ። በግለሰብም በተቋም ደረጃ ሽልማት የተበረከታቸው አሉ። እሱም በደንብ ማየት በጣም ተገቢ ነው የሚሆነው። እኔ ከዚህ በደንብ ችግር በሚያሳይ ጉዳይ ላይ መወያየት ነው ወደ ኢትዮጵያ ቤተክርስቲያን የሚጠቅማት። አሁን ይሄ ከለመድነው ሪፖርት ከለመድነው መወዳደስ ወጥተን እያጋጠሙን ያሉ ችግሮችና የመፍትሄ አቅጣጫዎች ላይ በደንብ መነጋገር ዘንድሮ አሁን ሽልማት ቢቀርስ ደረጃና ሽልማት እሱም እንግዲህ ያው ቶሎ እናስቀረው ባንልም ቀስ እያደረግን ሊሆን ይችላል። ግን እኔ ሀገሪቱ ቤተክርስቲያን ካሉበት ሁኔታ ማስቀረት ቢቻል አሁን ጥናት ይቀርብ ነበር 2006 2007 ጥናቶች ይቀርቡ ነበር።
አስተውሳለሁ ትልቁ በጣም የተሻሉ ሰዎች በጉዳይ ተመርጦላቸው ለሁሉ ምላተ ጉባኤም ይሁን ጥናት ሲቀርብ አስተውሳለሁ እኔ ተካፋይ ነበርኩኝ አሁን አሁን እንደዚህ አይነት ነገሮች እየቀሩ ጉባኤው ያጠረ ከሰባት ቀን ወደ አራት ቀን ወደ እንደ አምስት ቀን እያጠረ መጣ እኔ እንደውም አሁን ሰኞም ዘግይቶ ተጀመረ ማክሰኞ ረቡዕ ሐሙስም ሽልማት ነው እና እንዴት ነው ይሄን ይhall ስንት አንተም እንዳልከው ከውጭ ዓለምም ከሀገር ውስጥም አቆራርጦ አባቶች ከመጡ በኋላ ከተገናኙ አይቀር እንደው ችግር በሚፈታ ጉዳይ ላይ መነጋገር የሚቻልበት እድል ቢኖርጥ ነው በዚህ አጋጣሚ ግን እኔ የሰበካ ጉባኤ ማደራጃ መምሪያው ወጥቶ ወርዶ መጻፍ አዘጋይቶ ማቅረቡ ግን አንድ ትልቁ ዘንድሮ እንደ ትልቁ ዜና ነው ወሰርኩትና ለናመሰግነውም የሚገባ ሌሎችም ኦርቶዶክሳውያን እንዲገዙ ወደ ሰበካ ጉባኤ ማደራጃ መምሪያው ተመግዛት ትችላላችሁ ተብሏል የክርስቲያናችን ታሪክ ስለሆነ እና ሊቀ ጉባኤ አብራ በቀለ ታላላቆቹ አባቶች የደከሙበት በዚያ ተካቶ ስላለ ይሄንን ማመስገን ተገቢ ነው ከዚያው ጫሉ ግን እኔ አሁን ይሄ የጉባኤ ጉዳይ የተመዘነበት የሽልማት ጉዳይ ኮሚቴ እንደሚሆን አምናለሁ አንድ ግለሰብ ሊያደርገው ስለማይችል ግን ጥናት በደንብ ይዞ አንተ ቀድም እንዳልከው ቤት ላይ ድምጽ የማያሰማ ጉርምርምታ የሌለው ሁሉንም ይበል የሚያሰኝ እንዲሆን ግን መጣር ያስፈልጋል እንዳናጣ ሌላ ካል ማለት ነው እንዳናጣ የሰራ ሰው በትክክል ይገባዋል ከዚያ ውጭ አሉ ግን የአቋም መግለጫውን ቀድም ምሮ እንደሰን እንዳነሰው ወደ 20 የአቋም መግለጫ ወጥቷል እኔ አፈጻጸሙ እንዴት ነው የሚተገበረው የሚለውን ሳይ ነበር ማለት ቃል እንገባለን እንዲህና አደርጋለን እኔ ስሳተፍ ጀምሮ ይሄን ሰማዋለሁ በሚቀጥለው አመት ግን የለንም እና ለምንድን ነው እግዚአብሔር ይፈርዳል እግዚአብሔር ያናል ብለን በመንፈሳዊ ሚዛን መመዘን እንደው ምኑ ተሳነ ይሄ እኮ ትልቁ ጉባኤ ነው አይደል እንዴ ቢያንስ በዚያ ውስጥ ቅድስና ያላቸው ብፁዓን ሊቃነ ጳጳሳት ቅዱሳን ፓትርያርኮች ባሉበት የገዳማት የአድባራት አስተዳዳሪዎች ባሉበት ትልቁ ጉባኤ ላይ ማንፈጽመውን ነገር እየተነጋገርን ችግር ውስጥ የኢትዮጵያ ቤተክርስቲያን ባናስገባት አሁን ቅድም ብሎታል የሀብት አጠቃቀማችን እንዲህና አደርጋለን የሚል ጉዳይና ነስ በየሃይግሮስፍ ኮቱ ዜና ዘጋቢ የሰው ኃይል እናደረጃለን እኔ ወደ 6 ነው 4 አካባቢ ሃይግሮስፍ ከት የራሳቸው ዜና ባለሙያ ዘጋይተው እንግዲህ ባለሙያም ሲባል እንደው ዝም ብሎ መጻፍ አይደለም በምን ሙያ የተመረቀ ነው ለጉዳይም ህጥናሉ ከቤተሰባዊ ወጥቶ ለእውነት ለይተሰ የሚጠቅም ሰው ነው የተቀመጠው ልክ የምራባሩ ሲያገረ ስብከት ያደረገው እንዳለው እሱን ሊያሳይ የሚችል ቢሆን ጥሩ ነው ከዚያ ውጪ ግን የሰሜን ወሎ የዋግምራ ሃይጉረ ስብከት ተወካዮች እና በትግራይ አካባቢ ያሉ ሃይጉረ ስብከት ተወካዮች ሊቀነጳሳት እዚህ አርበኛው ጉይ ተሳታፊ ሊሆኑ አልቻሉም የነሱን በቀጣይ የቅዱስ ሲኖዶስ ጉዳይ ትኩረት ሰጥቶ ይሰራበታል እየተነጋገረበት ይገኛል ይላል እኔ ይሄ የጥናት ቡድን ማቋቋምና ቶሎ ወደ ስራ መግባት ቢቻል አሁን ይወደሙ አብያተ ክርስቲያናት ካህናት አጠቃላይ ሊያሳይ የሚችል ነገር እንደው በደንብ ቋጭቶ ሊያሳይ የተንጠለጠለ ሆኖ እንዳይታይ ማለት ነው እሱን ማሳየት የሚቻልበት እድል ካልተፈጠረ በስተቀር ብዙ ነገሮች አፈጻጸማቸውን ይጨንቀኛል አሁን ለምሳሌ በውጭ ያሉ ሃይጉረ ስብከትን የጀመሩትን ሃይማኖታዊ ወገናዊ አለኝታ ድጋፍ አጠናክረው እንዲቀጥሉ ከፍ ባለ አክብሮት እንጠይቃለን ይላል ምንድነው እኛ የደግፍናቸው ምንድነው ማገዝ ያለብን እና ከዚህ በኋላ ይሄንን ጥናት ይሄንን መግለጫ የሚከታተለው ኮሚቴ በትክክል አለ ወይ ነው በደንብ ይሄ ሲደርስ ሪፖርት መጻፍ አይደለም ሪፖርት ከጻፈ በኋላ የመስቀኝት አለው የተወሰነ እንዳለ ረዳለው ግን ሊያስተማማ የማይችል ሆኖ ቢቀጥል የሚል እንደው በተለይ ግዚያ አጠቃቀማችንና ጉዳይ መለየታችን ግን ሊታሰበት የሚገባ ጉዳይ ነው ይሄ ታይም ማኔጅመንት እንደገና ደግሞ ጉዳይ ለይተ እንደዚህ አቆ ነው በቃ አሁን መሆን ያለበት ከዚያ ውጪ ግን አንድ አባቶች ከላይ ሆነው ደምረቱ ነው ሲያይኩ ሚታዘቡን እኮ ነው ብዙ ተከታታይ ቀድም መመር ብሎታልና ይሄንን በአመት አንድ የሚገኝ ታሪካዊ ጉባኤ ግን ብንጠቀምበት ቤተክርስቲያኒቱን አንድ እርምጃ ማራመድ እንችላለን ከልምድ ዝም ብለን ግን ገብተን መውጣት ከሆነ ብዙ ትርፍ መናገኝ አይመስለኝም በቋይት የለውም ትርጉም የለውምና ሊያዋጣን በሚችል መንገድ ሄደን ቤተክርስቲያኒቱን ብንታደጋት አሁን በትክክል የቤተክርስቲያን ችግር አይተን መፍትሄ የምንፈልግበት ጊዜ ነው ቅዱስ ሲኖዶስ እንግዲህ በእግዚአብሔር መንፈስ ቅዱስ የሚመራው ታላቁ ጉባኤ ከዚህ ሁሉ ተነስተው እንደ ተሻሉ ነገሮች ይወሰናል ብለን እናስባለን እንደዚህ የሰበካ መንፈሳዊ ጉባኤው መነሻ አንዱ ስለሆነ ይሄ ያቋም መግለጫው መነሻ አድርጎ እንደሚነጋገር ስለምናውቅ ከዚያ ውጭ አንድ ጥሩ ነገር ምንድነው ቤተክርስቲያኒቱ በዚህ በሰበካ መንፈሳዊ ጉባኤ የወጣቸውን የወረደችውን የሚያሳይ የፎቶ አውደሪ ነበር በጣም ጥሩ ነገር የ40 አመቱን ጉዞ የሚያሳይ ቤተክርስቲያን እንደም ብፁዓን ሊቃነ ጳጳሳት አብረው እየገቡ የጎበኙ ያዩ ሲፓትሪያርኩ ቅዱስ ፓትርያርኩ ባርከው ከዚያ ሌሎች ጳጳሳትም አብረው ከሰ ይሄ ጥሩ ነገር ነው በነገራችን ላይ መምሪያው
ወደ ዘመናዊ ወደ ማድረግ የመጣባቸው ብዙ ነገሮች የሚበረታቱ ናቸው። ግን ደግሞ ጠንካራ ሆኑን ከመንገር ክፍተቶቹን ነግሮ ወደፊት እንዲስተካከል ማድረግ ቤታችን ስለሆነ ማለት ነው። የራሳችን ቤት ስለሆነ ብናስተካክል ብናግዝ መታዘዝ የሚገባንም ደግሞ ብንታዘዝ የተሻለ ማድረግ እንችላለን። ይሄ ትልቅ ጉዳይ ስለሆነ አዎ ችግሮቹን እኮ ለይቷል። እኛም ስናየው መለየት ያለባቸውን ችግሮች ያንዣበበውን ችግር ቅዱስ ፓትርያርኩም ተቆመዋል ማለት ቤተክርስቲያን መገሰጽ ያለባትን ገስጻ መንከር ያለባትን መከራ ተክሳጽዋ ተደማጭ ምክሯ ተሰሚ ካልሆነ ደግሞ ይግባኝ ለክርስቶስ ብላ ልባዊ ጸሎት ነው የሚል ራሱ ቃሉ የእውነት እንትን ያረጋል። ልባዊ ጸሎት በተለምዶ ሳይሆን ቤተክርስቲያን ስታደርገው የኖረችውን አግባብ ያለውን ጸሎት አድርጋ ለሀገርም ለቤተክርስቲያን ላይ የመጣውን መከራ መታደግ አለብን ነው። ሌላው ደግሞ ይሄ ቤተክርስቲያን ላይ አሁን ከዚህ ከወቅታዊ ግጭት ጋር በተነሳ ቤተክርስቲያን ላይ እያንዣበበ ያለ አንዱ ሌላው ፈተና ሌላ ዙር የመከፈል አደጋ እንደሆነ አሳይተዋል እና ሰዎች ተጠቅሰዋል። በዚህ ጉዳይ ላይ እየሰሩ ያሉ ከእግዚአብሔር ይችን ቤተክርስቲያን በበጎ የማያዩ ሰዎች አሉ። የእነዚህን ሰዎችን የተመለከተ ማስተካከያ መውሰድ እንዳለበት ቅዱስ ሲኖዶስ ለይቶ ማቅረባቸው ይሄ እንደዚህ ጥሩ ነው። ከዛው አንጻር ደግሞ ሌሎች አሉ። አሁን ሁሉንም አንድ ቅርጫት መክተት ስለማይኖር አግባብም ስላልሆነ ለምሳሌ አቡነ ሙሴ አውስትራሊያ የሚኖሩ አይታችኋቸው ከሆነ ሰሞኑን ሚዲያ ላይ ቀርቡ በትክክል ቤተክርስቲያን መክፈል እንደማይቻል በአግባቡ ትግሬነት ወይም አማራነት ወይም ኦሮሞነት ስለ የቤተክርስቲያን ህብረት ውስጥ ወይም የቤተክርስቲያን አንድነትና ሱታፌ ውስጥ በክርስቶስ ልጅነት እኩል የሚታይ ማንነት እንጂ የተለየ ፕሪቪሌጅ የሚያሰጥ እንዳልሆነ ቤተክርስቲያንም ወይም የሆነ አካል በሆነ ግጭት ፖለቲካዊ ግጭት ባጋጠመ ቁጥር ከቤተክርስቲያን እለያለሁ እከፈላለሁ ማለት አግባብ እንዳልሆነ ትግራውያን ኢትዮጵያውያን ናቸው። ምንም ነገር ይለያቸው እንደማይችል የክርስትና መነሻ የሆነች ነች። ስለዚህ ምሰሶ እንደሆነ በደንብ አስቀምጠዋል። እኒ ሰው እንዲያውም ይገፋፋቸው ነበር። ይህ ተቃዋሚ አካል ሰው ጋዜጠኛው አዎ ይገፋፋቸው ነበር ሌላ ነገር እንዲናገሩ። እሳቸው ግን በትክክል አስረግጠው ኦርቶዶክሳዊነትና ኢትዮጵያዊነት፣ ኢትዮጵያዊነትና ትግራዊነት፣ ኢትዮጵያዊነትና ማንኛውም ማንነት የማይነጣጠል ወይም ክርስትናን የማይጎዳ መሆኑን አስረግጠው አሳይተዋል። እንዲህ አይነት ተስፋዎችንም መንከባከብ የሚቻልበትን ነገር ቅዱስ ሲኖዶስ ማሰብ አለበት። የመጣውን ስጋት የሚያይበትን ያክል እንደዚህ አይነት ተስፋዎችን ወይም እንዲህ አይነት ሀሳቦችም እንዳሉ ቅዱስ ሲኖዶስ ተረድቶ የመፍትሄ ነገሮች ላይ አንዱ የመፍትሄ አካል ማድረግ ይኖርበታል ብዬ አስባለሁ። ሁለታችሁንም እጅግ አድርጌ አመሰግናለሁ። ምናልባት በጉባኤው መዝጊያ ላይ ብፁዕ ወቅዱስ አቡነ ማትያስ እና ብፁዕ አቡነ ያሬድ መልእክት አስተላልፎ ነበረ። ብፁዕ ወቅዱስ አቡነ ማትያስ መልእክታቸው ላይ በተለይ ስለ ሰላም ደጋግመው ሲናገሩ ነበረ። ትርፍ ነገር ማውራት አያስፈልግም፣ ሰላም ከሌለ ቤተክርስቲያን የለችም፣ ሀገር የለም። ስለዚህ ስለ ሰላም ሁላችንም እባካችሁ ያሉ እባካችሁ እንስራ የሚል መልእክት ሲያስተላልፉ ነበረ። ብፁዕ አቡነ ያሬድም ቅድም መምህር ተመስገን እንዳልከው በተለይ የዚህ የጉባኤውን አካሄድ መቀየር ማዘመን እንዲቻል ወደፊት ያለ ይደረግ እንደሚችል ሲያነሱ ነበረ። እንግዲህ በምልዓተ ጉባኤውም በዚህ ሳምንት ተጀምሯል። ሰላም ከሌለ ሃይማኖታዊ አገልግሎትና አስተምሮም መቆሙና መቋረጡ አይቀሬ ነው። ሰላም ሲጠፋ አማንያንም ሆኑ አብያተ ክርስቲያናት ጉዳት ላይ ይወድቃሉ። ይህም ደግሞ በመሆኑ ዛሬ በሀገራችን በተከሰተው የሰላም መደፍረስ ምክንያት ከላይ የተጠቀሱ ጉዳዮች በቤተ ክርስቲያናችን ሊከሰቱ ችለዋል ብሎ በዚህ በቅዱስ ሲኖዶስ ምልዓተ ጉባኤ መልእክታቸውን አስተላልፏል። በየመልእክታቸው ስለ ሰላም ቅዱስነታቸው ያስተላልፋሉ። እንግዲህ መንፈሳዊ ጉባኤው በዚህ መንገድ ተጠናቋል። እኔ ሚዲያዎች ለመጀመሪያ ጊዜ ይመስለኛል መድረክ ላይ ሲነሱ ነበረ ሲበረታቱም ነበረ እና ቤተክርስቲያን ሚዲያ የላትም በጣም ጥቂት ናቸው መብዛት አለባቸው የሚል ነገር ነው እና ሲነሳ የነበረው የተሸለሙ ሚዲያዎች አሉ። በጣም መበረታታት ያለበት ነው። ቅድም ስታነሳው ነበረ በተለይ በወቅታዊነት የሚነሱ እዚህ ምንተዋቸውን ሌሎቹ ሚዲያዎች እነዚህ ተሸላሚ የነበሩ ሚዲያዎች ያለ ስጋት በነፃነት ያነሷቸው ነበረ። በጣም አስፈላጊ ናቸው። ቢሆንም ግን እኔ እንደው በጣም ጥቂት ሚዲያዎች ስለሆኑ ሁሉም ሚዲያዎች መበረታታት አለባቸው ብዬ አስባለሁኝ። ማህበረ ቅዱሳን ቴሌቪዥን፣ ኢኦቲሲ ቲቪ፣ ሁሉም በጣም ጥቂት ስለሆኑ ከዚህ በላይ መጨመር ስላለባቸው ሁሉንም ሚዲያዎች ቦታ መስጠት ቢቻል፣ ይሄ ሽልማቱ ምናምን ሳይሆን ቦታ ከመስጠትና ካለመስጠት የተነሳ ምናልባት ምንድን ነው ይሄ ማበረታታት ሳይቻል ቀርቶ ችግር እንዳይሆን በሚል ነው እነዚህን ስናይ ነበረ። እንግዲህ ደጉም ነገር ከዛ ውጭም ያለውን ነገር በዚህ ጉባኤ ስናይ ነበረ። ከቅዱስ ሲኖዶስ ምልዓተ ጉባኤ ደግሞ የተሻለ ውሳኔ በመንፈስ ቅዱስ የተመሩ አባቶቻችን ጥሩ ውሳኔዎች አልፈው የተሻለ ጊዜ እንዲመጣ እንመኛለን።
እሺ መምርተ አይ አንድ ሚዲያ ዳሰው እንደው እንዳናልፈው የማንቂያም ይሆን ነገር ለመስጠት ነው። የወደ ኦርቶዶክስ ተመልሰናል የሚሉ ሰዎች ጮህ ሰሞኑን በስቷል በደንብ እንድናየው ማለት ነው። በሌላ ጊዜ ሰው እንዴት ነው የሚመለሰው የሚለውን በዝርዝር እንመለከተዋለን በያስባለው። ግን አሁን የሚያደናግሩ አካላትም ስለበዙ ሰሞኑን የዚህ ፕሮቴስታንታዊ ታድሶ ጎሬ ተቀላቀሉ አካላት ተመልሻለሁ ወደ ማለት ዝም ብለው እየመጡ ነው። ሰው ዝም ብለው ህጃለሁ ተመልሻለሁ አይሰራም። ሰው እንዴት ነው የሚመለሰው የሚል የቤተክርስቲያኒቱ አካሄዳላት ወደ ኦርቶዶክስ ይመጣ ከሌላ ቤተ እምነት ወደ አዳራሽ ሄዶ ቤተክርስቲያኒቱ ንቆ በቅዱስ ሲኖዶስ ተወግዞ የተለየ አካል ሲመለስ አመላለሱ እንዴት ነው የሚለውን ስርዓት ያለው አካሄድ ስላላት በዝርዝር የምንመጣበት ነው በሌላ ጊዜ። አሁን ግን ምዕመናን መንቀጥ መቻል አለባቸው። በየዩቲዩብ በየፌስቡክ ከሌ እንዲህ ተመልሷል እንኳን ደስ አላችሁ እንዲህ አላችሁ የሚል ቤተክርስቲያኒቱ ህጋዊና ጥንታዊ ታሪካዊ ቤተክርስቲያን ሲኖዶሳዊ ቤተክርስቲያን ስለሆነች ይሆን አንድ ግለሰብ ተነስቶ እንዳያምታታን ይህም አንድ ሚዲያውን ሰሞን ተቆጣጥሮ ያለ ጉዳይ ስለሆነ እንድንነቃበት የጩኸት ስለበዛ ማለት ነው። አንዴ እዚያ ሄዶ አልሳካለት ሲል የሚፈልገው ነገር ክደቱ ምኑንም እንደፈለገ ብሎ ደግሞ ሆዱ ሲጎልበት መልሼ እመጣለሁ ካለ አመጣጡ እንዴት ነው? እሱም በስርዓት ማየት እንደሚጠበቅብን ለማሳሰብ ነው። አመሰግናለሁ ሁለታችሁንም ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን። ተመልካቾች የዛሬው የመገናኛ ብዙሃን ዳሰሳ መርሃ ግብራችን የተመለከታችሁትን ይመስል ነበረ። ሳምንት ደግሞ በሌሎች ጉዳዮች ተመልሰን እንመጣለን። እናንተ ግን በያላችሁበት ሆናችሁ መርሃ ግብራችንን እስከ መርሃ ግብሩ ፍጻሜ ድረስ ስለተከታተላችሁ እጅግ አድርገን እናመሰግናለን። የእግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን። አሜን።